በቅርብ ወደ ሀገራቸው የተመለሱ ኢትዮጵያውያን ትውልድ ኢትዮጵያውያን በሚኖርባቸው ሀገራት የኢትዮጵያን እውነት ለተቀረው አለም ለማስረዳት ጥረት ማድረጋቸውን ይገልጻሉ ለጣቢያችን አስተየታቸውን እየሰጡት የዲያስፖራ ማህበረሰብ አባላት ከጦርነቱ አስቀድመው በአባይወንዝ ተፋሰ ዙሪያ በኢትዮጵያ ላይ የተለያዩ ጥቃቶች ሲሰነዘሩ በመቆየታቸው የሀገራቸውን ጥቅም ለማስጠበቅ በተለያዩ የሙያ ዘርፍ የሚገኙ ኢትዮጵያውያን የተሰባሰቡበት ቡድን ውስጥ አባል መሆናቸውን ይጠቅሳሉ ግብጽና ሱዳን ሲያደርጉ ከነበረው ጥቃት ጎን ደግሞ የህውሀት ቡድን በ ሰሜን እዝ ላይ ጥቃት መፈጸሙ ይበልጡኑ ዲያስፖራዎችን እንድንሰባሰብ አድርጎናል ይላሉ የዲፕሎማሲውን እና የሶሻል ሚዲያውን ዌቭ ይዘውት ነበር በጦርነት ያሸነፈችው ኢትዮጵያ ተጠቅታ የተከላከለችው ኢትዮጵያ እንደ አጥቂ ተቆጥራ ስብስትብ ጠለጠል በነበረበት ጊዜ ኢትዮጵያን መገድ መሰባሰብ ነበረብን በዚህ ምክንያት የተለያዩ አክቲቪዝም የሚሰሩ ኢትዮጵያውያን ድርጅቶችን አንድ ላይ በማሰባሰብ ግሌን እንዲቋቋ ማድረግን ግሌን ፕላትፎርም ነው ምንም የተለየ ድርጅት ሳይሆን ለኢትዮጵያ የሚከላከሉ ለኢትዮጵያ የሚቆረቆሩ ድርጊቶችም ግለሰቦችም የተሰባሰቡበት ነው የህወሀት ቡድን ሲፈጽም የነበረውን ድርጊት ለተቀረው አለም ለማስረዳት ጥረት ማድረጋቸውን የሚናገሩት ግለሰቡ መንግስታትም ስለ ኢትዮጵያ ትክክለኛ መረጃ እንዲያገኙ በተለያዩ የአለም ሀገራት የሚገኙ ዲያስፖሮች ሲሰሩ መቆየታቸውን እንዲሁ በተለይም በበቃ ዘመቻ በመላው አለም የሚገኙ ዲያስፖሮች በህወሀት የሚሰራጩ ሀሰተኛ መረጃዎችን በመከታተል ለአለም ህዝብ ሲያሳውቁ መቆየታቸውን ገልጿል ኖሞር ሙቭመንት ስር እንዲሰድ ሀሳቡን ከመነሻው ጀምሮ ያፈለቁት ብዙዎቹ የግሌን አባላት ናቸው አሁን በመሪነት ፊት ለፊት ያለችው ሄርሜላ እና ሌሎችም እነኚህ በሙሉ እለት ተእለት በአውሮፓም ያሉ አሉ በአሜሪካም የተለያዩ ቦታዎች ያሉ አሉ በካናዳም አሉ እለት ተእለት የወያኔ ቅልብተኞች የሚያወጧቸውን የሀሰት ፕሮፓጋንዳዎች በመከታተል በቂ የሆነ መልስ ይሰጣሉ ያንንም ለአባሎች በሙሉ ይሰራጫል እያንዳንዱም አባል ለተለያየ ትዊትር አንድል ለተለያየ ሰው እንዲያውቀው ሪትዊት በማድረግ ነው ዘመቻው የሚካሄደው ያለው አስተያየታቸውን እየሰጡና ከተለያዩ የሙያ ዘርፍ የተውጣጡ ዲያስፖራዎች ኢትዮጵያ በውጭ ኃይሎች የሚደረግባትን ጣልቃ ገብነት ለመመከት በተለይም በማህበራዊ ሚዲያዎች ላይ በሚደረጉ ዘመቻዎች ላይ በስፋት መሳተፋቸውን ገልጿል ያም ቢሆን የዲያስፖራ አባላቱ እንዳሉት በኢትዮጵያ ስላለው ወቅታዊ ሁኔታ መንግስት መረጃ ማድረስ ላይ ያለበት ክፍተት በሚፈልጉት መጠን እንዳይንቀሳቀሱ አድርጓቸዋል ምንም አይነት ውሳኔ መንግስት ሊወስን ይችላል ባለው መረጃ ለአገሪቱ ይጠቅማል በሚለው የእኛ ሀላፊነት የሚሆነው የሀገራችንን ጥቅም በማስጠበቅ መንግስታችን የወሰናቸውን ውሳኔዎች በአግባቡ አሜሪካ ያሉ ባለስልጣናትም ሁሉም እንዲረዱት ማድረግም ስለሆነ መረጃ በጊዜ እንድናገኝ ቢደረግ በጣም ጥሩ ነው አሜሪካን ሀገር የህዝብ ኦፒኒየን ማተር ያደረጋል ስለዚህ መረጃ በኢትዮጵያ በኩል ቶሎ ቶሎ እንዲሰጥ መረጃ መናቃ ያስፈልግ ስለዚህ ይሄንን ነገር መንግስት ቢያደረግ በጣም ጥሩ ይሆናል ለእኛም አድቮኬሲ ስራ ከፍተኛ ድጋፍ ይሆናል ብዬ ተስፋ አረጋለሁ የሰሜኑን ጦርነት በሚመለከት የሚተላለፉ የመንግስት ውሳኔዎች በሌሎች ዘንድ በአሉታዊ መንገድ እንዳይወሰዱ መረጃን በፍጥነት መስጠት ላይ ክፍተቶች መቀረፍ እንደሚገባቸው ተናግሯል ማንም ባልጠበቀው ሁኔታ ነው ኢትዮጵያውያን አንድ ላይ የመጡት ምንም አይነት ውሳኔዎች በመንግስት መወሰን ይችላሉ መንግስት ሁሉ ሀላፊነቱም ስልጣኑም አለው ነገር ግን ውሳኔዎች አንዳንዴ ባልሆነ መንገድ እንዳይተረጎሙ መረጃዎቹ እንዲደርሱን ቢደረግ በተለይ የዳያስፖራ ቢሮ ይህንን ጉዳይ በቅርብ ተከታትሎ ቢያሳውቀን የአድቮኬሲ ስራችን የተሟላ ይሆናል ይህንን ለማሳሰብ ወዳለሁ በመላው ዓለም የሚገኙ ትውልደ ኢትዮጵያውያን ዲያስፖሮች ልዩነቶችን በንግግር በመፍታት ሀገሪቱ ከገባችበት ችግር እስክትወጣ በጋራ መስራት ይጠበቅብናል ብሏል